ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮ ሀበሻዊት ቻናል ተመልካችና ቤተሰቦች፣ በዓለም ዙሪያ ያላችሁ በሙሉ ሰላምታዬን እያቀረብኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ ያው እንደ ባለፈው ስለ ዩቲዩብ ነው። ግን የዛሬው ለየት የሚያደርገው ነገር ባለፈው ስለ ክፍያና እውነትም ዩቲዩብ እንደሚከፍል ነበር ቪዲዮ የሰራሁት። እዛ ላይ ደግሞ ከስር ብዙ አይነት አስተያየቶችና ጥያቄዎች መጥተውልኝ ነበረ። ዛሬ ደግሞ ይዤላቸው የመጣሁት ስለ ዩቲዩብም ቢሆን ዩቲዩብ ከመክፈታችን በፊት ምንድን ነው ማድረግ ያለብን፣ ዩቲዩብ ስንከፍት ምን አይነት ነገሮችን ከነባር ዩቲዩበሮች መውሰድ አለብን፣ ምን አይነት ነገሮችን መከተል አለብን የሚለውንና ሰውስ የኔ ተመልካች ወይም የኔ ዩቲዩብ የኔን ቪዲዮዎች የሚከታተሉ ሰዎች ምን አይነት ነገር ከኔ ይፈልጋሉ የሚለውን ለመነጋገር ነው የመጣሁት። ያው የራሴን የግል ሀሳቤም ማለት ነው ዩቲዩብ ስከፍት ካገኘሁት ልምድና ካየኋቸው ነገሮች አንጻር። በእርግጥ እኔ ዩቲዩብ በቅርብ ጊዜ ልክፈት እንጂ በጣም እከታተላለሁኝ። ቪዲዮ መስራት በቅርብ ጊዜ ብጀምርም ግን ዩቲዩብ የሚሰሩ ልጆችን በጣም ከበፊትም ጀምሬ በጣም እከታተል ነበርና ካየኋቸው ነገሮች እና ከወሰድኳቸው ልምዶች ያለኝን ለእናንተ ይጠቅማሉ ብዬ ያሰብኩት ለማካፈል ያህል ነው። በመጀመሪያ ደረጃ ዩቲዩብ ከመክፈታችን በፊት ማወቅ ያለብን ነገሮች አሉ። ምክንያቱም ዩቲዩብ ስንከፍት ሁሌም አንድ ነገር ዩቲዩብ ብቻ አይደለም፣ ማንኛውም ነገር ስንጀምር ሁሌም ሰው ይቀበለኛል፣ የማቀርበውን ነገር ሰው ይወድልኛል ብለን አእምሯችንን ማሳመን የለብንም። እንደዛ ብለን አእምሯችን የምናሳምን ከሆነ ያ ያሰብነው ነገር ሳይሳካ ሲቀር ወዲያው ነው በቃ ቅስማችን ስብር የሚለው። ስለዚህ ያ ነገር እንዳይፈጠር ዩቲዩብ ስንከፍት የምንሰራውን ቪዲዮ ሰው ይወድልኛል፣ ያደንቅልኛል፣ ላይክ ብቻ ይሰጠኛል ብቻ ብለን ሳይሆን ማሰብ ያለብን ዲስላይክም እንዳለ፣ መሰደብም እንዳለ፣ ነቀፌታም እንዳለ። ምንም መልካም ነገር ብትሰሩ የእናንተን ሁሉንም መልካም ነገር እናንተ መልካም ነው ለሰው ይጠቅማል ብላችሁ ብትለቁ ከመሀል የማይወደው የእናንተን ሀሳብ የማይስማማው ይኖራል እና ዲስላይክ ይኖራል። ኮሜንት አስተያየቶች ላይ በጣም መጥፎ ቃላቶች የሚጠቀሙ ሰዎች ይኖራሉ። ያንን ሁሉ ግን አእምሯችሁን ለመቀበል መጀመሪያ ዩቲዩብ ከመክፈታችሁ በፊት ማሳመን አለባችሁ። ምክንያቱም እነዛ ነገሮች በሚመጡ ሰዓት ወይ አንድ ወይ ሁለት ቪዲዮ ስትለቁ ያልሆነ አስተያየት ሲመጣባችሁ ወደውኑ በቃ እንትን የምትሉት የመስራት ፍላጎታችሁ ራሱ ይጠፋልና ያ ነገር እንዳይፈጠር ቀድመን መጀመሪያ አእምሯችንን ማሳመን አለብን። የምሰራውን ቪዲዮ ሁሉም ሰው ይወደዋል፣ ሁሉም ሰው ይከተለኛል ሳይሆን የሚወደው 50% የሚወደው ቢኖር 50% የሚጠላው ሊኖር ይችላል። ግን እናንተ ሁሌም ማሰብ ያለባችሁ ነገር መልካም ነገር ለመስራት መጣር አለባችሁ። ሁሌም ቢሆን እናንተ ከእናንተ መልካም ነገር ይውጣ። ያ ስለሚቀበለው ሰው የራሱ ጉዳይ። ምናልባት ሁለት ሰው ባይፈልገው ያንን ቪዲዮ ባይወደው እንኳን አንድ ሰው ሊጠቀምበት ስለሚችል እናንተ ስለሌላው ሰው ስለሌላው አመለካከት ማለት የራሳችሁ መልካም ከእናንተ መጥፎ አይምጣ። የእናንተ ግን ዋናው አላማችሁ ማስተማር ከሆነ አንድ ሰው እንኳን ካስተማራችሁ ለራሱ ጥቅም ስላለው አንድ ሰው ምናልባት ስለ አንድ ነገር ፈልጎ በጣም እየፈለገ የሚያሳየው አቶ ወይ መጠየቅ ፈርቶ የተቸገረ ሰው ሊኖር ይችላል። ግን እናንተ በሰራችሁት ቪዲዮ ደግሞ ከዛ ነገር ትምህርት ሊያገኝ ይችላል። ስለዚህ ያንን ብቻ በማሰብ መጥፎ ነገር ሳትሰሩ አስተያየት ቪዲዮን በምትለቁ ሰዓት ማንኛውም አስተያየት ሲመጣ እንዳመጣጡ እየተቀበላችሁ በተቻላችሁ መጠን ለማስረዳት ማለት ከዛ አመለካከት እንዲወጣ በመጥፎ የሚመጡ ኮሜንቶችን በመልካም እንዲመለከቷቸው ማድረግ አለብን እና የሚመጡትን አስተያየቶች እንዳመጣጣቸው መቀበል አለብን እና ዩቲዩብ ከመክፈታችን በፊት ሁሌም ሰው ይቀበለኛል ሰው ይወድልኛል ብቻ ሳይሆን የሚጠላውም ሰው የእናንተን ቪዲዮ የማይመቸውም ሰው ሊኖር እንደሚችል አእምሯችሁን ማሳመን አለባችሁ። ያ ካልሆነ ግን ወደውኑ በቃ ስብር የምትሉት ማለት የፈለገ ቢሆን ቪዲዮ ሲሰራ የሆነ የሆነ ነገር ኮሜንት ይመጣል። ሁሉም በርቺ፣ ጎበዝ፣ ጥሩ ነው ብቻ ሳይሆን በጣም ያስጠላል፣ በጣም ትደብሪያለሽ፣ ድምፅሽ ያስጠላል፣ አረ በጣም ብዙ ነገር ሊመጣባችሁ ይችላልና ያንን ሁሉ እናንተ ከግምት ውስጥ ማስገባት አለባችሁ ማለት ነው። ሁለተኛው ደግሞ የምትሰሩትን የቪዲዮ አይነት ማለት ነው ዩቲዩብ ከመክፈታችሁ በፊት ሰው ምን ይፈልጋል፣ ምን አይነት ነገር ባቀርብለት ተመልካች ያገኛለው ማለት አንዳንድ ሰው ለምሳሌ
ማያ ለምሳሌ እኔ በማያ ያው ምግብ ነገር ላይ ስለማተኩር በብዛት ምግብ ከሆነ የምን አይነት አገር ምግብ ይፈልጋል የሚለውን ነገር ማወቅ አለባችሁ። ለምሳሌ የሀገር ቤት ምግብ የሀገራችንን የራሳችንን ምግብ ነው ወይ የውጭ ምግብ ነው ወይ የሚፈልገው? አንድ ሁለት ቪዲዮ ስትለቁ ሰውን ያንን ነገር እንትን ታያላችሁ፣ ማለት እይታውን እንዴት ነው ወዶታል ወይ እና ያንን ኦዲየንሳችሁን የእናንተ ተመልካች የሆነውን የሚፈልገውን ነገር ቀድማችሁ ማወቅና መረዳት አለባችሁ። ከተረዳችሁ በኋላ እሱ በሚፈልገው መንገድ ማቅረብ አለባችሁ። ሌላው በተቻላችሁ መጠን ያው ቅርብ መሆን አለባችሁ። ኮሜንቶች ሲጻፉላችሁ እያንዳንዳቸውን ኮሜንቶች ማየት አለባችሁ፣ ይጠቅሟችኋልና መንገዳችሁን እንድታስተካክሉ ምን እንደሚፈለግባችሁ እንድታውቁ ስለሚረዷችሁ ኮሜንቶቻችሁን እያንዳንዱን ኮሜንት አትናቁ። መጥፎም ሆነ ጥሩም ሆነ ማየት አለባችሁ። እና እንደዛ ኮሜንቶችን ስታዩ እያንዳንዱ ሰው የምን አይነት ነገር እንደሚፈልግ ትረዱታላችሁ። ምን አይነት ነገር ብታቀርቡ ደስተኛ እንደሚሆን፣ ምን አይነት ነገር ብታቀርቡ ብዙ ቪው ወይም እይታ እንደምታገኙ ስለሚጠቁማችሁ ኮሜንቶችን ማየት፣ ምን ይፈለግብኛል ብሎ ማሰብ። ሌላው ደግሞ የምመክራችሁ ነገር ማለት በአሁን ለምሳሌ ጨዋታ ነገሮች ላይ የሆኑ የተለያዩ ሾው ነገሮች ላይ ምናምን ነገሮች ላይ ሰው በጣም ደስተኛ ሆኖ ያያል። ብዙ ሰው የሚፈልገውም እንደዚህ አይነት ነገር። ታለንት ያላችሁ ሰዎች እንትን አትበሉ፣ ተቀብራችሁ አትቅሩ፣ ወጣ በሉ። ምንም ችግር የለም። አሁን ነፃ ነው፣ ሚዲያ ነፃ ነው። መጥፎ ነገር አለመስራት ነው እንጂ እያንዳንዳችን የራሳችን የሆነ በራሳችን የሆነ ነገር ብንንቀሳቀስ እርግጠኛ ነኝ የሆነ ደረጃ አንድ ቀን መድረሳችን አይቀርምና የራሳችሁ የሆነ ችሎታ ያላችሁ ልጆች በራሳችሁ ችሎታ የተለያዩ ነገሮችን በማቅረብ ሰውን ማዝናናት ትችላላችሁ። እንደዚህ አይነት ነገር ከሆነ የምትሰሩት ቶሎም እይታም ሰብስክራይበርም ቶሎ ቶሎ ማግኘት ትችላላችሁ ማለት ነው። እና ሁለተኛ ያልኩት ያው ምንድን ነው ሰው ከኔ ምን ይፈልጋል ወይም ተመልካቾቼ ከኔ ምን ይፈልጋሉ የሚለውን ነው። ሶስተኛ ደግሞ እንዴት አድርገን አዳዲስ ዩቲዩበሮች ለምሳሌ እንዴት አድርገን እናድጋለን፣ ቻናላችን እንዴት አድርገን እናሳድጋለን የሚለው ነው። እንዴት አድርገን እናሳድጋለን የሚለው ዩቲዩብ ስንከፍት አድካሚ ነው። መጀመሪያ አካባቢ እይታም አይኖረንም። ያው ታዋቂ ስትን እስከምትሆኑ ሰው እስኪያውቃችሁ ድረስ በጣም ያደክማል፣ ረዥም ጊዜ ይፈጃል። አንድ ዩቲዩብ ገንዘብ ክፍያ ለማግኘት 4000 ሰዓት እና ከዛ በላይ የተለያዩ ሌሎችም አሉ። ያው ስለ ዩቲዩብ እንትን ኢንፎርሜሽን የምትፈልጉ ሰዎች ልጅ ቢኒ፣ አብሬሎ ኤችዲ እና አሉ ሌሎችም አሉ። የእነሱን ዩቲዩብ ቻናል ገብታችሁ ቅድሚያ እንዴት አድርጋችሁ መስራት እንዳለባችሁ፣ ምን ማድረግ እንዳለባችሁ የሚገልጹ ቪዲዮዎች ስለሚሰሩ የእነሱን ቪዲዮዎች ማየት ትችላላችሁ። እና እንዴት አድርገን እንደግ የሚለውን ነገር ያው ለማደግ የግድ ዩቲዩበሮችን አንዳንድ ዩቲዩበሮችን ማናገር ሼር እንዲያደርጉላችሁ ስለምትሰሩት ነገር። ሌላው ሼር እንዲደረግላችሁ ደግሞ መልካም ጥሩ ጥሩ ነገር መስራት አለባችሁ። የራሳችሁን ነገር ማድረግ አለባችሁ፣ መልቀቅ አለባችሁ። ምክንያቱም ጥሩ ጥሩ ነገር ካልሆነ ሼር አድርጉልኝ ብትሏቸው ፈቃደኛ ላይሆኑላችሁ ይችላሉ። የእነሱም ቻናል ያው በእናንተ የተነሳ እንትን ስለሚል ፍቃደኛ ይሆንላችሁም። ጥሩ ጥሩ ነገር ከሆነ ግን የምትሰሩት ማንኛውም ሰው ደስተኛ ሆኖ ሼር ያደርግላችኋል። ሌላው ደግሞ ሰጥቶ መቀበል የሚባል ነገር መልመድ አለብን። ሌሎችን ሼር እንዲያደርጉልን ስንለምን እኛም ሼር ማድረግ አለብን። የእነሱን ቻናል ቪዲዮዎቻቸውን ማየት አለብን፣ ላይክ ማድረግ አለብን። ድምፄ ትንሽ ጉንፋን ነገር ይዞኛል፣ ይቅርታ ግን ለድምፄ ትንሽ እንትን እያለ እንገሰከኝ ነው እና ለድምፅ ይቅርታ ጠይቃለሁኝ። እና የእነሱን ቪዲዮዎች ማየት ሼር ማድረግ እኛም የእኛን ሼር እንዲያደርጉልን ማለት ነው። እነሱን ቪዲዮዎች ስናይ ሼር ስናደርግ እነሱ ራሳቸው የእኛ ጥሩ ነገር ከሆነ የምናቀርበው ሼር ያደርጉልናል። ያው ሰጥቶ መቀበል የሚባል ነገር ማለት ነው እንዲያድግልን። እርስ በእርሳችን ከትንሽ እስከ ትልቅ ምንድነው ማድረግ ያለብን? መተጋገዝ አለብን። እርስ በርሳችን መገናኘት፣ ማውራት፣ እንዴት ማደግ እንዳለብን እርስ በርስ ሼር መደራረግ አለብን፣ ቻናሎቻችንን ለማሳደግ ማለት ነው። አራተኛ ላይ ከትልልቅ ዩቲዩበሮች ምን እንማር የሚለውን ነገር፣ ከትልልቅ ዩቲዩበሮች ብዙ የምንማረው ነገር አለ ማለት
ብዙ መጥፎ የሚሰሩት ትልልቅ ዩቲዩበሮች እንዳሉ ሁሉ ብዙ መልካም ነገር የሚሰሩ ትልልቅ ዩቲዩበሮችም አሉ። አፕ የሚያስተምሩ ዩቲዩበሮች አሉ። በጎ ስራ የሚሰሩ ዩቲዩበሮች አሉ። ለምሳሌ እንደ ብሬክስ አበሻው የመሳሰሉ ዘኪ ዩቲዩብ የእማማ ዝናሽ ልጅ ታውቁታላችሁ። እነሱን የመሳሰሉ ለምሳሌ ቅርታ አቤል ብርሃኑ የወይኗ ልጅ እሱ ብዙ በጎ ስራዎችን የሚሰራል። እዩኝ የሚል ልጅ አይደለም፣ ግን በጣም ቻናሉ ያደገለት ልጅ ነው። እንደነሱ አይነት ልጆችን እያያችሁ ከነሱ እናንተም ጥሩ ነገር በመስራት ከምናገኘው ኢቨን ከምናገኘው ነገር ላይ ራሱ በመቀነስ የሆነ ጥሩ ጥሩ ነገሮችን እንዲመስራትን ከነሱ ከትልልቅ ዩቲዩበሮች መውሰድ አለብን። ሌላው ግን መውሰድ ያለብን ነገር ትልልቅ ዩቲዩበሮች በጣም ሲጣሉ ታይዋቸዋላችሁ፣ ብዙዎቹ ማለት ነው። እነ ጂጂኪያ፣ ዮኒ ማኛ፣ ኩዊን ሊያ፣ ሌሎችም ብዙዎቹ በጣም ሲሰዳደቡ እጅግ በጣም ግን እንደምታዩት ደግሞ መልሶ ደግሞ ይታረቃሉ። በጣም ደስ የሚለኝ ባህሪያቸው ማለት ነው፣ ቂም አይዙም። በቃ የሆነ ቢዝነስ ነው ማለት ስድባቸውን ቢዝነስ አድርገውታል። ተሰዳደቡ እያልኩኝ አይደለም፣ እዚህ ጋር ግን ቂም መያያዝ የለብንም። እነሱ በውስጥ መስመር አውቀው ተነጋግረውም ሊሆን ይችላል። ለመታወቅ አንዳንዴ ለመታወቅ ሰዎች የሆነ የአንድን ሰው ስም ያነሱ ነው፣ የአንድን ታዋቂ ሰው ስም አንስተው የሆነ ቪዲዮ ይሰራሉ፣ መጥፎ ነገር በመነጋገር ምናምን። ግን እዚህ ጋር እኛ ግን ማወቅ ያለባቸው እኔ ተሰዳደቡ ወይም መጥፎ መጥፎ ነገር ተነጋገሩ እያልኩ ሳይሆን የፈለገ ቢጣሉ ቂም እንደማይይዙ ነው ማየት ያለባቸው። ዮኒ ማኛና ጂጂኪያ በጣም ብዙ ነገር ይባላሉ ይባባላሉ። የሆነ ሰዓት ደግሞ አንድ ላይ ሆነው በቃ ታውቃላችሁ፣ ብዙዎቻችሁ አይታችኋል። አንድ ላይ የሆኑና የሆነ ሁሉ ነገር ያ ሁላ ስድባቸው ምናምን ረስተው ምናምን ፍቅር ሆነው ታያቸዋላችሁ። በቃ ልክ እንደነሱ ቂም አለመያዝ ማለት ቢዝነስ ነው፣ ዩቲዩብ ነው እና ሊያገናኘን ይችላል። ምክንያቱም የአንድ ሰው ሀሳብ ከሌላው ሀሳብ ጋር ስለማይገናኝ የሀሳብ ልዩነት እስካለ ድረስ ሰዎች ይጋጫሉ። ግን ያ ግጭታችንን ግን የሀሳብ ልዩነት ብቻ ማድረግ እንዳለብን፣ ቂም መያዝ እንደሌለብን ከነሱ መማር አለብን። በፍጹም ቂም አይዙም። እንደምታዩቸው ያው አሁን ራሱ ዮኒ ማኛና ጂጂኪያ ታርቀዋል። ግን አንዳንድ ሞኝ ኮሜንታተሮች ደግሞ ከመሀል ይገቡና እርስ በርስ ይሰዳደባሉ፣ ይጣላሉ። ማወቅ ያለባቸው ነገር ዩቲዩብ ቢዝነስ ነው። በቃ ሁሉም ሰው ለገንዘብ ነው የሚሰራው፣ ለጽድቅ የሚሰራ ሰው የለም። ስለዚህ እኛም ከመሀል ኮሜንታተሮችም ኮሜንት የምታደረጉ ሰዎች ከመሀል የሆነ ግሩፕ ፈጥራችሁ አንዳንዳችሁ ለአንዳችሁ ደጋፊ የሆናችሁ ምናምን መሰዳደብ መጣላት የለባችሁም። ብትጣሉ እንኳን ቂም የሚባል ነገር መኖር የለበትም። ይህንን ከትልልቅ ዩቲዩበሮች መውሰድ ያለብን በጣም ጥሩ እንትን ነው። በቃ ማለት ይቅርታን ከልባቸው ነው የሚቀበሉት። በቃ በዚህ ነገራቸው በጣም ደስ ይለኛል፣ እወድላቸዋለሁ ይህን ነገራቸውም ማለት ነው። እሺ ያው ለዛሬ የያዝኩት ነገር ይሄንን ነበረ። ይጠቅማችኋል ብዬ ስላሰብኩኝ ነው። ስለ ዩቲዩብ እኔ በጣም ቀድሜ ቪዲዮ መስራት ከመጀመሪያ በፊት ብዙ ነገሮችን ሰርች አረግ ነበር፣ አይ ነበረ የተለያዩ ነገሮች፣ እንዴት ነው መስራት ያለብኝ፣ ብሰራ ምን አይነት ነገር ይመጣብኛል፣ የተለያዩ ነገሮችን አይ ነበርና ያየሁትንና ከራስ የሚወሰድኩትን ልምድ ነውና ዛሬ ላካፍላችሁ የወደድኩት። ደስ ካላችሁ ቪዲዮውን ከወደዳችሁት ላይክ እና ሼር ማድረግ እንዳትረሱ። ለሌላ በሌላ ቪዲዮ ደግሞ ተመልሰን እስከምንገናኝ ሰላም ሁኑልኝ። በያላችሁበት እግዚአብሔር ይጠብቃችሁ። ቪዲዮውን ያው ይጠቅማችኋል ብዬ ስላሰብኩ ነው። ለራሴ የወሰድኳቸው ነገሮች ስለሆኑ ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው። ከወደዳችሁት ላይክ ሼር ማድረግ እንዳትረሱ። አዲስ ደግሞ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በዛሬ እዚህ ላይ ያበቃለሁ። ሰላም ሁኑልኝ። ቻው ቻው።